ጠጅ እየጠጣ ነው። አገባህ አንተ? ሰላም፣ እንዴት ናችሁ? የተወደዳችሁ የተከበራችሁ ቻናሌ ቤተሰቦች፣ ዋይዲቶም ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እናንተ ዘና ፈታ የሚያደርጉ ቪዲዮዎችን ይዤላችሁ መጥቻለሁ። ሙሉ ቪዲዮ የተመለከታችሁ ዘና ፈታ በሉልኝ። ይመቻችሁ። ሙዚቃው ጋራ የተጣጣምሽ ተዋህድሽ ይመስለኛል። በጣም ጥሩ ስሜት የፈጠርሽ ይመስለኛል። ሁላችን ለኔም በተለይ መናገር ስላለብኝ ነው በራሴ አስተያየት አስደስቶኛል። ሰላም፣ እንዴት አልክ? አማን ነው? እቅን ፋርጊ ባናትሽ ሱሱኖኛል ጣራንሽ farshe da silanya sisimishi nakanaka oh oh dasas dasas oh oh በመጀመሪያ ደረጃ ግጥሙ በጣም ነው የሚያስቀው። ከዛ በላይ ደግሞ የሲቲዮ ጭፈራ ሜሊለ ነው። በር ለሌላቸው ትምህርት ቤቶቻችን ማሳሰቢያ፣ በበር በኩል መፎረፍ ስላልቻልን በጓሮ በኩል መሰላል እንድታዘጋጁልን በጥብቅ ማሳሰቢያ እንጠይቃለን። አለበለዚያ ተከስክሰን ማለቃችን ነው። ሴት ልጅ በስንት ወሯ ነው እንቁላል የምትጥለው? ሴት ልጅ በስንት ወሯ ነው እንቁላል የምትጥለው? ሴት ልጅ አንድ ወር አንድ ወር አንድ ወር ነው። በሁለት ወር ስድስት ወር ስድስት ወር ወይ ስድስት ወር ነው እንቁላል የምትለው? አዎ አዎ። አይደለም በአምስት ወር ነው። በአምስት ወር ሀያ ቢያንስ 23 ወይም 25 ቀን። ኦኬ፣ በየ 25 ቀን እንቁላል ትጥላለች? አዎ። አይዞ አንተ ልጁ ሲጋራ ያጨሳል ተደብቆ ማለት ነው። አባቴ ያውቃል ይሄንን እና ደረት ኪሱ ሲጋራ ከቷል ይዟል። እጅ አስታጥቷል። ልጁ እንዲህ ብሎ ነው የሚያስተጥበው። ሲጋራ ይዟል ደረት ኪሱ። ጎንበስ በል እንጨቱ ጣል ሲሉት እንደዚህ ሲል አንዷ ወደቀች። እንዲረገጣት ማለት ነው። ጎንበስ በል እንጂ ሲሉ ሰዝቀ። ከዛ አንዷ ስትወርቅ እንደዚህ አለ። ከዛ አንዷ ወደቀች። ተኛበታ ማለት ነው። እንደው የኢትዮጵያ ፊልም በቃ አክተሯ ሞተች። እንደ ሆሊውድን እዚህ አምጥቼ ካላስፈረምኩ እኔ ኢትዮጵያ ፊልም የሚሻሻል አይመስለኝም። እኔማ የሆሊውድን እዚህ አምጥቼ አስፈርማለሁ። ምንድነው ምንድነው የት ያረባክሽ? የላይኛው ፍሎር ብር ሞልቷል መሰለኝ። አረ የሆነ ነገር አርጊ፣ ሰፋ አርጊው ምናምን። ኢትዮጵያውያን፣ እኔ የላይኛው ፍሎር ብሩ ሞላ፣ ምን ላርገው? የት ይቀመጥ? ጂ ፕላስ ናይኑ እንዳለ ጥቅ ብሎ ብር ሞላ፣ ወዴት ላስቀምጠው? ኢትዮጵያውያን፣ እስቲ ሀሳባችሁን ኮመንት ላይ ጻፉልኝ። አይሊሽ ሳክሶ ከአቅሜ በላይ እየሆነ ነው፣ ግን በጣም ነው የሚመቸኝ። እኔ ጡት ማሳይ ገብርኤልን አሮጊቶች ሁሉ እኔን እያዩ ነው ጡት ማሳየት የጀመሩት እንጂ ፍቅርተ ነች ገብርኤል መጀመሪያ የመጣችሁ። ስለዚህ ኢት ኢዝ ማይ ስታይል ለማለት ነው። ሄኖክ ጋቢሳ እንደሚወድሽ ጭምጭም ተሰምቻለሁ አለ ሄኖክ ጋቢሳ፣ እኔን በፍቅር ማለት ነው። ከዛ በኋላ ምንም አልመሰለኝም። እኔን የማይወደኝ ማን አላልኩ፣ ግን ለልጁ አልመለስኩለትም። እኔም አብጃለሁ፣ ባቡጅም አብዷል። አየ ሄኖክ ጋቢሳ እንደሚወድሽ ጭምጭም ተሰማ ሲል ለምን የኔ ጡት አቀማመጡ ከእናንተ የተለየ ነው? ገብርኤልን ኢትስ ቶታሊ ዲፍረንት። ስለዚህ የሚወርድ ጡት የለኝም። 80 ዓመት በሆነ ራሱ ጡት አያወርድም።
ስለዚህ ፍቅርተ ለምን አሳይችላችሁ ተቀጣኒ? እኔ የመንግስት ሰራተኛ ነኝ። የመንግስት ሰራተኛ ነኝ። ደሞዜ 4000 ብር ነው። ተከራይቼ ቤተሰብ መርቼ አልችልም። ስለዚህ የመንግስት ሰራተኛውን እዩት። በዚህ በኩል ኑሮ ውድነት ሁለት አልጋ አንድ አልጋ መታዘረጋ ቤት እኮ 5000 ብር እየተባለ ነው ያለው። ስለዚህ ወዴት እየሄድን ያለ ነው? እዚህ ሀገር ላይ ያላችሁ ባለሀብቶች ወደዳችሁም ጠላችሁም ከኔ ጀምሮ ከባሰብን በራችሁን ሰብረን እንመጣለን። በራችሁን ሰብረን እንመጣለን። እኛ እየራበን እናንተ አትበሉ። እኛ እየራበን እናንተ አትበሉ። ስለዚህ እዚህ ሀገር ላይ ያላችሁ የመንግስት ባለስልጣኖችና እዚህ ሀገር ላይ ያላችሁ ሚሊዮነሮች እኛ ድሆቹ ስንኖር ነው የምትኖሩት። እንግዲህ ሰው በኑሮ ምን ያክል እንደተማረረ አያችሁ አይደል? ይሄን ያክል ነው ሰው የተማረረው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። 2 seconds later ባንዲው ለበቁን ካራበን ግንባር ግንባሩን ይያልከው ግንባሩን በለው ግንባሩን ግንባሩን በለው ግንባሩን በለው ይያልከው ግንባሩን በለው ግንባሩን ግንባሩን በለው ግንባሩን በለው። እግዚአብሔር ክብር ስጣሉ፣ ክብር ለሱ ይሁን። እኔ እንደዚህ ነው ለአባቴ ቤት ውስጥ ሁሉ ጊዜ የምሰግደው ማለት ነው። ያው ቪዲዮ ላይ አይተሻል አይደለ? ስለዚህ ይህን እድል የሰጠ ለእግዚአብሔር ማንም ማላቅበት ቦታ ላይ ያወጣኝ ለእግዚአብሔር ክብርና መልኮ ውዳሴ በሰማይና በምድር ለሱ ይሁን። ለዘመናት አምላክ ከሰማይ በታች ያሉ ፍጥረታት ሁሉን የፈጠረው አምላክ ለሱ ስግደትና መልኮ ሁሉ ለሱ ይሁን። ይህን የሰጠው እሱ ስለሆነ እሱን አመሰግናለሁ። እኔ ሊዋረድ እኔ ዝቅ ልበል እሱ ከፍ ይበል። ሁልጊዜ ከሱ ከእግሩ በታች ዝቅ ሆኜ እኔ ለሱ እንደዚህ እንበረከካለሁ። አሁን እስከ ለዘላለም ክብር ለሱ ይሁን። ይህን ስለሰጠ አባትን አመሰግናለሁ። ዳናይት እንግዲህ ቤስ ላይ ሳይክል እንሰጣለን ብለዋል ነበር እንዴ? አልሰጡም እስካሁን። ለምን? ማን ነበር ሰጣለሁ ያለ? ሳይክል ሰጣለሁ ብለዋል ነበር። ከዲሽታ ጊዳ ጋር አብረ ቀርበ አስዋ መሽሻ ኮና እንዴ? እዛ ቀርበ ያው ሁሉ ዘፍነ። ለምን ከለከለ? ለምንድን ነው የከለከለ? ብሩም ቢሰጥ ለአባቴ ቤት ይሰራል። ስንት ብር ነው የሰጠው? ስንት ብር ነበር የጠየቀው? ስንት ብር ሰጣለሁ ብሎ ነበር? 40 ሺህ ብርና አልሰጠም። ከዛ ማን ምን ተሰጥቷል? ፒዮስ ማለት ነው። በቃ ማለት የሆነ ቃል ይገባል፣ ግን ቃል የተገባው ነገር ሆኖ አይታይም። ማለት ለሚዲያ ሽፋን ሲባል ብቻ ሰዎችን ያቀርባቸዋል፣ ፕሮሚስ ይገባሉ፣ ግን የሚያወሩት ነገር አያደርጉም። እንግዲህ ትንሽ ልጅ ራሱ ቃል ተገብቶልኝ አልተደረገም እያለ ነው። ይሄን ነገር ዝም ብለሽ ተመልከቺ። አሁን ቆየ ስንትና ስንት ጌም እያለ እንደዚህ አይነት ጌም እስቲ ምን ይባላል? አሁን የዛሬ እንግዳችን ነጋሽ መኮንን። ነጋሽ መኮንን እስቲ ድምጽ ለመሞከር ጸጥታ ድምጽ ለመሞከር 1 2 3 በል። 1 2 3 በል። ጮክ በል። ጮክ በል። 1 2 3 በል። 1 2 3 በል። እሺ ጮክ በል። እሺ ጮክ በል። አይደለም ጮክ በል። ጮክ በል። አይደለም አንተ ጮክ በል። ጮክ በል። አይደለም ነጋሽ አንተ ጮክ በል። አንተ ጮክ በል። እ? ጮክ በል። አይደለም ነጋሽ ይኸውልህ ነጋሽ 1 2 3 በል። 1 2 3 በል። ጮክ በል። ጮክ በል። ነጋሽ መኮንን እያዳመጥከኝ ነው? ስንት አመት ነው? 5 አመት ነው። እስቲ ለነጋሽ እንግዲህ ነጋሽ እሺን ይልለ ነው ያዛገው አዲስ ሰማ ብሎታል። አቡቱ አቡሹ እንዴት ነህ? አጎት ግን ሰላም አትለውም እንዴ? ሳልፈልግ በግድ ያስመጣሽን ደሞ ሰላም ካላልክልኛለሽ እንዴ? ወይ የዘንድሮ ጻ ምን ታደርጋለህ? አረ ችግር የለውም ያው ይገባኛል። የሚበላም ደም ያለ ምን የሚበላ አለ አለ? አረ አይ የሚበላ ምንም ሳይኖር እንደ ባዶ ቤት ተጠላ። አረ አለ አለ ላቅርብ? አፍጥነው። እሺ
አሁን አለ እንዴ ልትበልት የሚጣው ቤት ሽሎ ነው ያብላሽ ሽሎ ምግብ እንደብልሽ እንዳማታስብ ያስባል። አረ ችግር የለውም። ምን ላምጣልህ? ምን አለ? እንቁላል አለ፣ ፍርፍር አለ፣ ዳቦ አለ። ፒዛና በርገር የለም? ይርፍ ፒዛና በርገር ፒዛና በርገር የለም። እና ኩላ ብለ የሚበላለ ስትላታል። በናቲ ቦታ ነው ቢሆን ታልጅ ነው ማባሮ እንዴ? ምን አይነት ልጅ ነው ግን? እኮ እንቁላል አለ። እንቁላል ባንተ ቤት ቆንጆ ምግብ ነው አይደል? በርግጥ ነው። አዎ አይደለም፣ እንቁላል ትንሽ የተሻለው ምግብ ነው እንጂ ቆንጆ ምግብ አይደለም። ይርፍ አረ ዝም በል። እናቴ ደግሞ ለምንድን ነው ዝም ብለው አንቺ አላለሽ እንዴ የተሰማን ሳፈላ ተናገር ያልሽኝ? ያልኩህ እኮ ትምህርት ቤት ላይ ሳትፈራ ጥያቄ መልስ ለማለት ነው። ያው ነው ህይወት ትምህርት ቤት ላይ አንድ ጥያቄ ልጠይቅ። ጠይቀኝ። አግብታል? አይ አላገባውም። ለምን? ትንሽ ልቆይ ብዬ ነው። ከዚህ በላይ ቀን እንዳታበቅል። እኔ እንደውም ማግባት አልፈልግም። ለምን? ትዳር እኮ ቆንጆ ነው። ይርፍ ቆይን ያልገባኝ፣ አሁን አንተ ስለ ትዳር ምን ታውቃለህ? የዘንድሮ ህፃን የዋዛ እንዳይመስል። ስለ ትዳር ሁሉንም እናውቃለን። ሁሉንም እኔ በአንተ እድሜ እያለሁ የማውቀው አሻንጉሊት ብቻ ነው። አንተ ጊዜ አሻንጉሊት አለ እንዴ? ለምንድነው አኩኩሉ አባሎች ተጫውተ ያደኩ አሻንጉሊት ስትል ትንሽ አታፍልም? ይሄ ልጅ ምን ላምጣ ታዲያ? የሚጠጣ ሻይ ወይስ ቡና ላምጣ? ለእኔ ሻይ ይሁንልኝ። ሻይ እሺ። ለአንተ ሳቡሽዬ ምን ይምጣልህ? ቡና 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 ብሎ አላረፈ ሻይ አይጠጣም። ለምን? አሁን ላይ ያሉ ልጆች የእውነት በጣም ነው የሚገርሙት። ማለት ከእድሜያቸው በላይ ነው የሚያውቁት ማለት ነው። ልጅ አቅም በቃ በልጅ እድሜ ማስተዋል አይችሉም ለምናስበው ነገር ሳይቀር ነው የሚያውቁት። እና በጣም ነው የሚገርሙ። እኔ በምሰራው ስራ ሁሉ ስኬታማ ነኝ ሲለኝ እኔ የነካሁት ነገር ያምርልኛል አልኩት። ኧረ እባክህ ያምር ቀለዳልጉድ ሲገርም። ግን አንቺ ግን እውነት ነው እንዴ የነካሹ ነገር በሙላ ያምራል? ምን ነው አታውቂም? ምናምን የነካሁት ነገር እንዳለ ነው የሚያምርልኝ። እና ለምን ፊትሽን አነግርም? አረ ላሽ ምርጥ አድርጋ ነው የገባችላት። የነካሹ ነገር የሚያምር ከሆነ ለምን ፊትሽን አነኪው? አረ ይመች ማር አዲስ አለ ሚላን አጂ ያጣ ፋኖ ፋኖ ጨርሽ በእናት ያጉንጭሽ ፋኖ ፋኖ ይጣበልንገል እየካገረ ግፋ ያለ ቀን ጾም እያደረ አማራ አይደለም ፋኖ አይደለም አገር ያቆመ አማራ አለን ወይ? አለን አለ ወይ ፋኖ አለን። መቻል የሰው ልጅ ከእንስሳ የሚለየው በማሰብ በተአምር አይደለም። ኤክስ በማሰብ ዶልፊን ይበልጠናል፣ በማሰብ አንበሳ ይበልጠናል፣ በማሰብ ፍየል ትበልጠናለች። የሰው ልጅ ውስብስብ ነገሮችን ማሰብ ይችላል፣ ኢማጂኔሽን አለው፣ ምንም ጥያቄ የለው። ግን ያሰበውን ፕራክቲካሊ በመፈጸም ፍየል የተሰጠህን ብታይ ምንም መብላት ነው ትበላለች። ቀጥታ ሲምፕል ዶልፊን የሆነ ነገር አንበሳው የሆነ ነገር አንተ አደን ወጥቶ እንስሳ አይ አይደለም፣ እንዴት አድርጎ አድኖ ምን ያህል ኪሎ ሜትር ትሮጣለች እቺ ጥንቸል? ከዛ አስልቶ ልክ ዘሎ እንደሚዘት ያውቃል። ኢፌክቲቭ አይደል? ያሰበውን ነገር አልሞ ይተኩሳል፣ ያደርገዋል። የሰው ልጅ የማሰብ ብቃቱ ትልቅ ውስብስብ ነው። ግን ምን ያህሉ ነው የሚያስበው? አንደኛ ምን ያህሉ ነው አስበው የሚጠቀምበት የሚለውን ጉዳይ ስታየው ኢፌክቲቭሊ ማሰብ ሰውን ከሌላው እንስሳ አይለየው። የሚለየው ምንድን ነው? ሞራል። ሞራል እንስሳ ጋር ሞራል። ይህ ልጅ ለየት ያለ ፖይንት ነው ያነሳው። ትንሽ ነገሩ የሚያሳምን ነገር አለው። እናንተ ስትስማማላችሁ በእሱ ሀሳብ? እኛ ንንስ አንሳቸው። አይ አላነሳው። በጣም አያምሩም? አይ ያምራሉ። አገባ አንተ? እኔ አላገባ። ተገባ ጥራኝ። እናቲቱ ጠይም ልጅቱ ገብስማ ሽው ሽው አረገኝህን ሰሞንማ መቼም የኔ ጭንቀት አይታያት ለእሷ ስቃ ገደለችኝ ባታ ላዩ ጥርሷ መላ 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 ነይ መላ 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 ነይ መላ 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 ነይ መላ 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 ነይ
ውቢቱ ጎጃሜን ውቢቱ ጎጃሜን ትመጫለሽ በልሜ ወዴ ነይ ነይ ወዴ ነይ ነይ አለም ነይ ነይ ኧረ ነይ ነይ ወዴ ነይ ነይ ወዴ ነይ ነይ ከባህር ዳር አዴት አደያ ድረስ ከደባርቅ ዋርካ ሞጣ ጊዮርጊስ ቢቸና ደብረ ወርቅ ከደጀን ማርቆስ ልምጣለሽ በካቻው በአዲሱ አውቶቢስ ልምጣ በኋላያንን በአዲሱ አውቶቢስ። የሚገርም ታለንት ነው ያላት። በጣም ነው የተመቸችኝ፣ በጣም ነው ያዝናናችሁ። የዛሬው ቪዲዮ እንግዲህ የተመለከታችሁትን ይመስል ነበረ። ዘና ፈታ እንዳላችሁበት ምንም ጥርጥር የለኝም። ቪዲዮውን ስጀምሩ ላይክ ያላደረጋችሁ ሰዎች አሁኑኑ ቪዲዮ ላይክ አድርጉ። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን ሰብስክራይብ በማድረግ ቤተሰብ ሁኑ። በቀጣይ ባሪፍ ቪዲዮ ተመልሼ እስክመጣ ሰላም ቆዩልኝ። ቻው።